ተመለከቱት ሳይፉ ቤቢስ ነው በእያላችሁ በጥሩ ጊዜ ነው የምንመኘው የባለ መዳረሻ ልዩ መዝናኛችን ተቀጠለ ነው ያለነው ኤሊያና ሆቴል አናት ላይ ነው ውብ ሆኖ ኤሊያና ሆቴል አናት ላይ የባለ መዳረሻ ልዩ መዝናኛችን እንደቀጠለ ነው እንዲህ አዳራሻችንን ውብ ላረገልን ለኤቢዲኮ መስጋራችን እናቀርባለን ወደ እንግዳችን ልናልፍ ነው ካሁን በፊትም እንግዳ የነበረች አሁን ግን ከብዙ አዳዲስ ነገሮች ጋር እንደገና ብቅ እንድትል ጋብዝ አድርጌያታለሁ ለሊዲያና አቀባበል ሰላም ነው ባለፈው መጣሽ ተፈጠረ ከዛ በኋላ ብዙ ለውጦች አሉ በቅርቡም አፍሪካ ሀገር ኡጋንዳ ሄድሽ ኡጋንዳ ላይ ግርግር ነበር ሰማለው ምንድን ነው የተፈጠረው እውነት ነው ግርግር ነበር ምን የስራ ግርግር ነው የስራ ግርግር ነው በጥሩ ደም እንዲህ ብላ ነው ወጣችሁ በአስተዋን አሳይታ እንጂ ሁሉም የጋብቻ ጥያቄ በሚመስል ሁኔታ የውበትሽ ፈዘው ነበር እንዴ እኛ ኢትዮጵያውያኖች እኮ በጣም ቆንጆች ነን እኔ ያለሁበት ቆንጆች አለህበት ግጣለ ሁሉም እግዚአብሔር ፍጡር ቆንጆ አዎ አዎ እንግዲህ እንደማየው ከሆነ በሞድሊንግ ህይወት አንደሞ ዲዛይን ካሁን በፊትም እንዳወራ ነው የራስሽን የሆነ ድርጅቶችን ከፍተሻል ማስታወቂያው ላይ የበረታሽ ነው አዎ በጣም ደስ ይላል እኮ ብዙ ነገር ላይ ነው የተሳተፍከው ኡጋንዳው ግን እሺ የሄድሽበት ዋና ምክንያት ምን ነበር ዋና ምክንያቱ ምንድነው እንግዲህ ከኢትዮጵያ ውስጥ ሞዴል ፈልገው ትልቅ የቢዩቲ ካምፓኒዎች ኮንታክት አድርገው ነው የሄድኩት ሄጄም የብራንድ አምባሳደርን ፊርማ ተፈራርሜ ተመለስኩት ማለት ነው ብራንድ አምባሳደር ከምን አንጻር የሂዩማኒየርን ለማስተዋወቅ ነው አሁንም እሱን ያደረኩት ኢትዮጵያም ላይ እንግዲህ ፍራንቻይዝ የሚያደርጉ ሰዎችን እየፈለጉ ይገኛሉ በጣም ሰው ኢንተረስትድ ነው ለመግዛት ምላሹን በጣም ወደነዋል ደስ ብሎኛል እኔም ደግሞ ብራንድ አምባሳደር በመሆኔ ኢንተርናሽናል የሆነ የስራ እድል ስለሆነ ደስ ብሎኛል ሂዩማን ሄር ብዙ ያጨቃጭቃል በምን ጉዳይ አዎ ለቦዋጋ ጉዳይ አሁን ምን ሰማ ሂዩማን ሄር እኮ እኔን መሆን የሚያስመኝ ነው ውድ ውድ የሆኑ ሂዩማን ሄሮች አሉ? አዎ አሉ የተለያየ ዋጋ ነው ያላቸው የተለያየ እንትን ነው ያላቸው ላይክ ኢንቾች አላቸው አሁን ለምሳሌ ውድ የሚባለው ሂዩማን ሄር እስከ ስንት ይባላል? ወይ እኔ እርግጠኛ ሆኜ ቁጥር መጥራት አልችልም ግን ልክ ነህ በዋጋ ደረጃ በጣም ከፍተኛ ነው በዚህ ሰዓት ላይ ከፍተኛ ሆኗል ምን የሚሰጠው ተጨማሪ ነገር አለ? ውበትህን ጎላ ያደርገዋል የፀጉርህ ርዝመት እንግዲህ እንደዚህ አይነት ፀጉር የለንም ስለዛ ይሄን ስንጠቀም ደግሞ ሞር ቢዩቲያችን ያወጣዋል እንጂ የኔም ፀጉር አሁን በናቹራል ሄርም ብታይ ቆንጆ ነኝ እንደዚህ ደግሞ ብታይ ቆንጆ ነኝ ይጨምራል ትንሽ ኡጋንዳ ውስጥ ይጠቀማሉ ብዙ ሂዩማን ሄር አዎ በጣም ነው የሚጠቀሙት እነዚህ ካምፓኒዎች አሁን ኢንተርናሽናሊ ነው የሚሸጡት ብዙ ከስተመሮች አሏቸው አሁን የኢትዮጵያን ደግሞ ሞዴል መውሰድና ለሀበሻ ከስተመሮች በደንብ አድርገው መዳረስ ነው የፈለጉት እሱም በተገቢ ሁኔታ እየተሳካ ነው አሁን ደግሞ ወደ ኢትዮጵያ በቅርቡ ይዘውት ይመጣሉ ማለት ነው ዋው አይ ሊዲያና ዛሬ ብዙ መታወራን ነገር ይኖራል የባል መዳረሻ ነው ሊዲያና ካሁን በፊት እንዲህ ስላወራን በቀጣይነት እንግዲህ ከዛ ቃለ መጠየቅ በኋላ የተለያዩ አዳዲስ ነገሮች ስላሉ እነሱንና ሌሎች ጉዳዮችን አንድ ላይ ከጨዋታ ጋር እናወራው ምን ይመስልሻል በደስታ ዝግጁ ናችሁ እናንተም ሊዲያና ከመልክቶች በኋላ ከሰይፉ ቤቢስ ጋር ተቀጥላለች የምትመለከቱት ሰይፉ በኤቢኤስ ነው ሚስጥርን መተንፈስ ካሎንም በጣም አስቀያሚ ምግብ መብላት እዚህ ፕሮግራም ሐሳብ አመንጪ ጀምስ ኮርደን ሾውን አቆሞታል ግን ሰው ልቆ እባክህ እኔ ሾውን አቆሚያለሁ ይሄንን ፕሮግራም አንተ ቀጥላለኝ ይሄው ከሊዲያና ጋር ልንጫወተው ነው ለሊዲያና አቀባበል ለሊዲያ እዚህ ነው ያለች ሊዲያና በጣም አስቀያሚ ምግቦች ፊታችን ተደርድረዋል አምረው ድምቅ ብለው እያጥወለወለኝ ነው ሳይወ ራሱ ተይ እንጂ የሞቀኝ ነው እኔ የሆነ ካልሲ የሚል ነገር ሸቶኛል ምን እንደሆነ አልገባኝም ያሉት ምግቦች ላስተዋውቀሽ ሻይ ትወጃለሽ በምን በስኳር በቅመም በምናምን ሻይ በቲማቲም ስልስ በሶ ትወጃለሽ በምን
በስኳር በስኳር ነው ሱንም አው ይሄ በሬት ነው ሬት በልተሽ ታቂያለሽ ወደረደ ለጤና እንዲመች ተደርጎ የተዘጋጀ ነው ግን ውሃነቱ የጎርፍ ነው ተፈልቶ ተዘጋጅቶልሻል ተስቢያታለሽ አው ፓስታስ በምን ሶስ ነው የምትወጂው በቶሜቶ በግራዋ ሶስ ተዘጋጅቶልሻል ገንፎ እንዴት ነበር መተዮስ ካሁን በቂቤ ገንፎ ሳንዱች ገንፎ ውስጥ ገብቶ በዳቦ ግን ይሻላል ምንም አይልም ቻው የሳር ጁስ ቤቢ ሳሩ ያው እንግዲህ ሲሞከር አስቸጋሪ ነው እንጂ እንግዲህ ባለሙያዎች አው እሱ ተጨምቆ አቤት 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 ይሄ ደግሞ ክትፎ ሆኖ ምኑ ሳሩ ቤቢ ሳራው ምንድን ቤቢ ሳር ሳሩ ማለት ነው አው ግን ይሄ የሚረገጠው ሳይሆን አድጎ አው ለቢ እንዲበላ ተደርጎ ግን ማን ይሞክረው ነው የጅብ ጥላ በልተሽ ታውቂያለሽ? አዎ። አይ ጅብ ጥላ አይደለሽ በርድ። ከዛ ወጪ ደግሞ አቮካዶ ላይ እንዴት ነሽ? አሪፍ ነኝ። አቮካዶ በማስታርድ በጣም ለየት ያለ ነው። ሽታው ግን ተመልካቾች እዚህ አካባቢ ስላልሆናችሁ ነው እንጂ ሲታይ የሚያምር ግን ሲሸትት ነኝ። ይኸውልሽ ካለወለ ወንደሙ አለ። እስኪ አለ አንቺም እስኪ አየ ወደ ላይ እስኪ አይዞሽ አው። ወይ በማርያም ስለዚህ የቀረበልን ጥያቄ በጣም ቀላል ስለሆነ እሱም በመመለስ ይሄን ምግብ መሸወድ ይቻላል። እስኪ ምን ላይ ይሆናል? ያው እንግዲህ እነዚህ ምግቦች ፕሮዲውሰሮች አዘው እሱም አሪፍ ምግብ በማዘጋጀት የሚታወቀው ከመዲናችን ውስጥ ይሄንን ምግብ ያዘጋጀው እሱ ነው። በጣም ስመጥር ሼፍ ነው። ሼፍ ኤፍሬም እስኪ ሼፍ ኤፍሬም አለ? ሼፋችን እሱ ነው። ሊዲዬ ሰፊሽ እንዴ? ሰላም ነው? ሊዲ ሰላም ነው? እንዴ? ወደ ነው አልቆንጆ ነው በጣም መልካም ማለት እንግዲህ የተባረከው እና መሰግናለሁ ለሼፍ ኤፍሬም ማማ። እሺ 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 ውሃም አለን። ያው ዝግጁ? አዎ ዝግጁ ዝግጁ። አዎ ዝግጁ። እንግዲህ የተጫወተን ማል ማል ላይ አነቃቂ በሆኑ ንግግሮቿም ትታወቃለች። ባለፈው ሴቱ ሴት ቃደለችም አልሽ ብያለሁ። ምን ለማለት ሴፍ የምንድነው? ወደ ፖይንቱ ስገባለህ ሴት ሰው ነች። ሰርታ ለፍታ ደክማ ጥራ ግራ ራሷን መለወጥ የምትችል እንጂ የምትገዛ አይደለች። ማንኛውም ሴት ተምራ ተመርቃ ስራ ይዛ ቤተሰብ መርዳት ቤተሰብን ማስደሰት የምትችል በራሷ መቆም የምትችል ነች እንጂ ሴት አትችልም ለሚሉት ወይም ደግሞ ብለው ለሚያስቡ ሰዎች አስተሳሰባቸው ቢቀየር ብዬ ያለኝን የላይፍ ኤክስፒሪንስ ከየት እንዴት እንደመጣሁኝ ከተመረኩኝ አሁን 3 አመት የሆነኝ ነው እና በዚህ በሶስት አመት ውስጥ ህይወቴን እንዴት ነው እዚህ ደረጃ ያደረስኩት የቀየርኩት የሚለውን ነገር ለተለያዩ እህቶቼ ያለኝን ላይፍ ኤክስፒሪንስ እንግዲህ አጋራለሁኝ። ሴት ትችላለች። ሴት ሸቀጥ አይደለችም። አይደለችም ሰው ነች። ደስ ይላል። እሺ መጀመሪያው ጥያቄ ላንቺ ነው ማለት ነው። ግን ዝግጁ ነህ? ምን ትበላ መሰለ? የቲማቲም ጁስ ማለት ሻይ በቲማቲም ስልስ? አሃ ሻይ በቲማቲም ስልስ ጁስ ነው አንተ የሚመስለው። ለካ ሻይ በቲማቲም ስልስ። ሻይ በቲማቲም ስልስ ይሄ ወይ ያንተ ወጥም ይመስላል። እግዚኦ ማረነ ክርስቶስ። እስኪ ቆንጆ ነው አይደል? አረ ቆንጆ ነው በጣም ነው የሚያስጠላው። ሄው ትራሲ አምራላ ወደ ጥያቄ ልገባ ነው ተዘጋጅ። ከአስቴር አወቀና ከኤፍሬም ታምሩ ሁለቱም ወዳጆቼ ናቸው። አሃ ምረጥ መምረጥ ግዴታ ነው። ኤፍሬም ወዳጄ ነው። እንዴት ጥሩ ሰው መሰለሽ ነው በጣም ምረጥ ምረጥ። አስቴር አወቀ እንዴት ጥሩ ሰው መሰለች። በጣም ሰው አክባሪ ነች። ኤፍሬም ነው። አዎ እንግዲህ ስለዚህ ምንድነው ጥያቄው? ከአስቴር አወቀና ከኤፍሬም ታምሩ አንዱ መምረጥ ጣጣለህ? አዎ ጣጣለህ። እውነት? በደንብ በደንብ። አህ ሰይፍ ይፉት ምንም አታረግህም። ከምር የሆነ ወይኔ አይነ ሁላ ቀላ ትንሽ ያስቀይማል ግን እሞክረዋለሁ። አይገርምሽ
ትንሽ አስቸጋሪ ነው። እንዴት ነበር? ቆንጆ ነው? ቀፍጣል? በጣም አሪፍ ነው። መጨረስ አለብኝ። ደሞ ታች ነው ያለው ስልሱ። አዎ ዋናው። አዎ እስኪ እንደምንም ልሞክርና እያጫወትኩ አልመርጥም። በጣም አስቸጋሪ ነው። በጣም ጥሩ ሰው ነች ዴ ኤፍሬምዬ። ያው ውይ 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 እሺ፣ ዝግጁ ሊዲያና? ዝግጁ? አህ ምንድነው ማበላሽ? ምን ላብላሽ? የጎርፏ ተፈልቶ ፓስታ በግራዋ ሶስ ገንፎ ሳንዱች ሳርቹስ ወይስ? እሺ የሳር ክትፎ ልጋብዝሽ። እሺ በሱ በሬት ላድርግልሽ? በሬት ይሻላል። በሬት በሱ በሱ ይላል። በሬት ሳር በሬት በሬት ሳር ሳር ግን በቃም ሰው ደስ ይላል። እሺ ቀመሽው። እሺ ቤታ ቤታ ቤት እስከዛሬ ኢትዮጵያን ከመሩ መሪዎች የተለየ ቦታ ላይ የምታስቀምጪውን አንድ መሪ ምረጪ። ሂስትሪ ወዳለው ባይ ዘ ዌይ ትሩ 11ኛ እና 12ኛ ክፍል ላይ ሂስትሪ ላይ በጣም ጎበዝ ነበርኩኝ፣ ግን እንትና ብሎ መምረጥ በጣም ይከብዳል። ሴት አይ ነው የሚበላው። አሁን ነው የሚበላው። አሁን ነው የሚበላው። አሁን ነው የሚበላው። ያጣጥም እንጂ ወይኔ ጉዴ ፈላ። ወይኔ ጉዴ ፈላ። ወይኔ ጉዴ ፈላ። ወይኔ አልበላም አልበላም። መሰለሻ የኢትዮጵያ ታሪክ ታቂ የለ? አይ በኢትዮጵያ ታሪክ እያንዳንዱ መሪ ሁሉንም በቃ ሁሉንም ሁሉንም እኮ መልስ ነው። ሁሉንም እንዴ የተባለው እኮ አንዱን መረጪ ነው። እኔ እኮ ጥያቄ እሺ፣ ልቅመሰውና ልቅመሰው። እሺ አይ ቤቢ ሳ አረ ግን እንዴት ነው ሆዴ ውስጥ የሚገባው ይሄ? አንዴ ግድ ለውለት አጼ ዮሐንስ የተለየ ለምን ደለሳቸው የተለየ ፍቅር ያለሽ? የመቀሌ ዩኒቨርሲቲ ተማሪ ነኝ። ስለዛ እዛ ቤተ መንግስታቸው ነበረ። ስለዛ እዛ ሄጄ የመጎብኘት አጋጣሚውን አገኘሁ። አጋጣሚውን አገኘሁኝ። መቀታቸው ነው ጋር እና መለጥሽ ማለት ነው። እሺ ቀጥይ። እሺ እና ሰይፍ ያሁን ቀጣይ ግን የምትበላውን እሺ ምረጭልኝ። ልምረጥልህ የትኛው ይሻልሃል? እኔ ነገር ገንፎ ሳንድዊች አይሱ ቀላል ፓስታ በግራዋ እና በቃሪያ ሶስ የጎርፍ ውሃ ወይ አልጨክንብህም። ፓስታ ፓስታ በግራዋ አልጨክንብህም። በግራዋ እንደ ያሳደገን ላይፋችን እኮ ግራዋ ነው አይደለ? አዎ ብዙ የማይከብድ አዎ ኖርማል ነው። ፓስታ በግራዋ ሶስ። እሺ ምንም ይህንን ማዘር ጋር ስታጥብ ነው የማውቀው። እንዴት ነው ደስ ይላል? አዎ አስታወሰ ጊዜ ማለት ነው። ያው ሆዴን እንደ ጋን መቁጠር ታጠፍ። እሺ ምንድን ነው ሰክረህ የተዋረድክበት አጋጣሚ ተናገር፣ ወይም ይሄ ምግብ ብላ። ሰክረህ የተዋረድክበትን አጋጣሚ እኔ እንዲያውም መስማት ፈልጋለሁ። አይገርምክም? ብዙ ተዋርደሃል። በደንብ ነው የተዋረድኩት። በደንብ እስኪ ቆይ መጀመሪያ ልቅመሰው። የትኛው ይሻልሃል? ምክንያቱም ነገ እኮ መንገድ ላይ ሰዎች ሲያገኙሽ አንተ አንተሰክ እንት ቀሌታ መባል አለ። ረስመ ይሄ ከምር እንዴት ነው? ቆንጆ ነው። አይ በቃ እንዴው እየበላ እስኪ ጣፈን ሲ ባ አይ ዛሬ ሁሉንም የምትበላው አንተ ነህ ሰይፍዬ፣ ሁሉንም። አህ የቀነኒሳ ሰርግ ላይ ነው። እሺ ቅዳሜ ምሽት ነበር አስታውሳለሁ፣ ላይቭ ነበርኩኝ።
መጨረሻ ላይ ዝግጅቱ እንዳለቀ አይደል ሻት ታቀያለሽ? ሻት ይታደል ነበር። እሺ ናሱን ሻት በላይ በላዩ ያኔ መጠጣበት ዘመን ነበር። እና ቀኑን ሙሉ ሲጠጡ ያሉትን ሰዎች ባንዴ ነው የበለጠዋቸው። ስበሽዋል? እና ማስተዋወሰው ምንድነው በሙቀታ መሃል ከሰርጉ በኋላ ሸራተን ጋዝ ላይ ዝግጅት ነበር። እና መጀመሪያ ሙቅ ያለን ሲል ኮቴና ወልኩና እንደዚህ እንደ ጆን ትራቮልታ ያርጊ ወርወርኩኝ ከዚህ ከረባቴን ተናረኩና መደነስ ጀመርኩና ዳንስ ፍሎር ላይ ይደነስኩ ያለ ይሆነ ሰውነቱ በጣም ስፖርተኛ የሆነ አንድ ሰው እየደነሰ ስፕሊት እየሰራ እንደዚህ ይነሳል። ስፕሊት እየሰራ እንደዚህ ይነሳልና ሴቶቹ ከበው ያዩታል። እሺ እና በመቆጣ ይሄማ ቀላል አይደለም የሚል ስሜት ተሰማኝ። እና እሱ እንደዚህ ቻለለ የሚነሳው ከሱ ለመብለጥ እንዲ ነገር አልኩ ማለት ነውና ሶስት ሰው ወደዚህ ነው ጣልኩት። እሱ አይደለም የሆነ ነገሬ ቋ የሆነ ነገሬ እስካሁን የሆነ ነገሬ ቋ እንዳለ ነው ጣው ነው ማሳዘን። ከዛ በሁለት ጋርድ ተይዤ በተከበርኩበት መደነሻ ቦታ በሰው መሃል ተጎትቼ ወጣሁ ማለት ነው። እዚህ በላይ ውርደት አለ? ቆንጆ ምርጥ ውርደት እንዴ አርግልኝ እንዴ ምንድነው ግን ይሄ ፕሮግራም? እሺ ቀጣይ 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 እሺ ቀጣይ ያው ለሊዲያና ደግሞ እንዴ ሊዲያ ምን ምረጥላት እስኪ አቮ እሺ አቮካዶ እሺ አሁን አልምረውም በሶ በእሬት ያሺ እኔናት አሽቲቹ መጀመሪያ እስኪ ከብዳቱ ደግሞ እሺ አሽቲቹ በሶ ነው የሚለው ይሄን ቃል ተንጂ ግን ጣሙን ማሰብ ነው የማልችለው። እሺ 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 ለመጀመሪያ ጊዜ ከንፈርሽን ይሳሙ ማን ነው? ምን ነው አባባለሽ? እና ለሰይፊ በሶ ወዳለው በሶ ትጃለሽ ሲቀጥ ይቀጥ ያው እንግዲህ ያው ወደ ዩሮ ደግሞ ቁጭ ነበር። እስኪ በሬ አልጨርሰውም። እስኪ ልቅመሳ እስኪ ጫና እኔ ሬት እኮ ራሱ ምን ሬት አለኝ ኑሮ ምናምን ሲባል አቃለሁ። ሬት እንደዚህ ነው እንዴ? ሲፊ ቴንጂ ከኑሯችን ይበልጣል። ጊዜው ብለሽ ቀጥ ሞክሪና ካልተሳካ እንዴ ከዚህ ሁሉ እንዴ? አረግን አረግፍ ነው እየጠጣሽ እንዴ? ሰው ምንድነው? አረ ማርያምን ይሄ አፌ ሙሉ የሆነ ነገር ይሁን ነገር ነው ያለው። ምን ነር ነገር እና በቃ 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 አስቸጋሪ ነው። አይሆንም። ስለዚህ ወደ መልሱ እንላለን። አንይድም አላናችሁ? ቀጥ አንይድም። እኔም እያየሁሽ ነው። ወይ በማንኪያን አርገው እንዴ ነገር? አውጪውና ስትሮን አውጪውና ዝጓ አርጊውና ከዛ ጥያቄው በሶማ በበሶ ባሬት ሊዲያና አቤ በጣም ፈታኝ ጥያቄ ነው ማለት ነው። ሊዲያ እሺ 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 በስማ ሙንደን ፈስቀደስ ዲን ዲነት ፈታኝ ማበላህንና ማጠጣህን እኔ ነኝ ማቀው። አህ ፀሐይ ወራሱ ሸስተ ሳዩ አዩ
ምግብ ማሞልቷል የሚለው ዘፈን ምን ይሻላል? እኛ ካተታል እንዴ? ወይ ግን ታቢ እቺን ማቅ ማም አንዳንተ ነው የጎርፉሃ ቺኮቹ እየጠጣው ነው መሳማሽ ዝግጁ ዝግጁ ምንም ችግር የለም እሺ ከሶስቱ ልጆች ማንን አስበልጣ ተወዳለህ አንዱን ምረጥ ይቀር ጥያቄ አይቀር ብቻን የጎርፉሃ ያጣጣምክ የተጫወተን የግድ መመለስ ግድ ይላል አንድ ልጅ መምረጥ አለብ ከልጆቹ ሶስት ቱንም ልጆች በጣም ነው ወዳቸው አይደል አንዱ በጣም ተወደው አቤት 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 ፓፓ ነኝ ነው ይሄ ፕሮግራም መቼም ተቀርጾ የሚቀመጥ ነው ለታሪክ አንተ ኮስ እንዲባባሉ አልፈልግም እነቱን ለመናገር ማንንም ለማለት በጣም ይከብደኛል እነ አዎ እገሌ እገሌ ከማያ በጣም አስቸጋሪ ነው አንዱ እሺ ለጤ ታስቸራይስ ዲዮነ ቀመስከው ግን የጎርፏ አ ቀመስከው እስኪ ቀመታ ይሄ ግን የስልሱ ዝም አለ ብዙ ሽታው እሺ እሺ ሞራል እየሰጠውክ ነው አሁን የሚያስጣለው ግን ሳይበር ወይ ግላቤት ወሬ መስማ ወጣጣ ባይበላስ ቢቀር ይሄ በጣም አስቀያሚ ነው ይሄኛ አረ ሙች ስካውን ከመቀርቁት አይደለ አንዱን ነበራ ታዲያ መንገሪ ነበር በፍጹም ነው ምጫራ ነው እሺ ጭራሽ ታዲያ በጣም አስቸጋሪ ነው እንዴ አይ አይ በቃ እግዚአብሔር እንዴ በሱ በሬ ነሽ ተመከረ ይሄ ራሱ እንዴት ነው ግን ምን ይላል ወጥቦ አሁን እንግዲህ ሳይፉ ቱቦ ማለት ይችላል ማንኛውም ሰው ቀጽል ስም ነው በዚህ ከዚ ቀጥ ግድ የለም እነት ይህንን የገንፎ ሳንዱሽ ያዥልኝ እሺ ውስጡ ገንፎ ነው ይሄ ለየት ያለ ነው አዎ ሊዲያና አቤት የባልሽን ማንነትና ፎቶ እስከዛሬ ድረስ አሳይተሽ አታቂ ስለባልሽ ዝርዝር መረጃ ፍለፊት ከመታይ ፎቶ ጋር ትሰጫለሽ ወይንን ወይንስ ይሄንን ገንፎ በርገር ትበያለሽ ያልተረዳህ ነገር ሰይፊ ይሄ የትዳር የፍቅር እና እንደዚህ አይነት ጉዳዮች ፕራይቬት ናቸው የግል ናቸው የህዝብ አይደሉም ፐብሊክ ላይ የሚወጡ ነገሮች አይደሉም ብዬ ነው ማምነው በራስ ቆይ አሁን የግል ህይወትን ፍለፊት ማውጣት በአደባባይ ላይ ማስጣት የሰው አይን አለው ብለሽ ታስቢያለሽ? አይመለከተውም የሚመለከተው አካል አለ የማይመለከተው አካል አለ ቤተሰቦች በቃ ይሄ የቅርብ ዘመድ ጓደኞች አንተ አካባቢ ያሉ ናቸው ፕራይቬት ናቸው በቃ ጮኛይ ደሞ እነሱ ካወቁት በቂ ነው የሚመለከተው ሰው ካወቀው በቂ ነው ለህዝብ ያን ያህል ቆይ በአደባባይ ላይ መጋባት በአደባባይ ላይ ታገብኛለሽ ወይ ብሎ ጥያቄ ማቅረብ የራስ ሆነ ችግር አለው ብለሽ ታስቢያለሽ? ኖ ችግር አለው ብዬ አላስብም። ሁሉም ሰው ልክ ነው ብሎ በሚያስበው መንገድ ነው የሚሄደው። ሁላችንም በራሳችን ፐርስፔክቲቭ ነው የምንሄደው። ስለዚህ የኔ እይታ ለህይወት ያለኝ እይታ ለዚህ ለሪሌሽንሺፕ ያለኝ እይታ የተለየ ነው። ያ ማለት ግን ሌላ ሰው ልክ አይደለም ማለት አይደለም። ስለዚህ አሁን ጥያቄው ባሊ ይያልሽ በተለያዩ ሶሻል ሚዲያዎች ላይ እንዲህ ያለሚታየው ሰው እንዲህ ብሎ እንዴት ታይ ፎቶ ተሰጫለሽ ይፋት አድርጋለሽ ወይንስ እንት በያለሽ ነው ፌመስ ልታረገው ነው እንዴ ቅድ ጥያቄው እንግዲህ ፕሮዲውሰሮቹ እሺ ሃ ማቆንም አጎንብሷል አሃ እኮ የሚገርም ይሄው በቃ ታየ ፊቱን አሳይን ያልከኝ ይሄ ፊቱ ነው ፊቱ በጎን በቁ እንደዚህ አሁን እኔ ፊት እንደዚህ አይደል እንዴ እንደዚህ ነገር በሽጋ ቀጥ ታምን ይገርም ሞባይል አሃ
መልካም እድል። በርገር ገንፎ በርገር ይሄ ግን ወደፊት በምግብ ቤት ደረጃ የሚመጣ ይመስለኛል። ገንፎ በርገር እንዴት ነው? It's new. አዲስ ነገር ነው። Not bad. ፊትሽ ላይ ነው? እሺ ግምት አርጊው። እስኪ ባልሽ ነው አሉ በርገሩ። እስኪ አሪፍ ነው ግን ስሜት አለ። አንድ ነው የምቆርሰው። አዎ በቃ በውሻ ክራንቻ። እህ ሙሉም ማለት ነው። እስኪ ገንፎ በርገር ቆጣ ከሽንኩርቱ ጋር ሰይፍ ይሆናል። በቃ እኔ ያልነገርኩት አንተ ከሽንኩርቱ ጋር ይሆነ ደስ የሚል ስሜት አለው። አዎ ደስ የሚል አይከፋም። ግን አይከፋም። ሰዓቱም ደሞ የራት ሰዓት ስለሆነ ገንፎ በርገር ግን ምን አይነት ምግቦችን ካሁን በፊት ሪሚክስ አድርገው? አሁን ለምሳሌ ፓስታ በእንጀራ ሪሚክስ ነው። አዎ ገንፎ በርገር ገንፎ በርገር ግን ስላልለመድኩት ነው። አዎ እሺ እስኪ አንተ በውሻ ክራንቻ በቃ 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 ሰይፊ ጣግቶ ይበቃል። እሺ ሰይፊዬ ወይዬ ገንፎ በርገሪን ግጥም ማርጌ በልቻለሁ። አዎ ቀጣይ ሁን ላንተ ምን እንደማስበላ የሳርጁስ። አዎ የሳርጁስ ሰን የጠጣሃት? እኔ ግን ጁስ ጁስ ነው ማስጠጣህ። ምግብ አላስበላውከም እስካሁን ድረስ። እሺ የጅጥላ እኔ እርዳለሁ። ጅጥላ ራሱ እኔ በህይወት የምጠላው ነገር። አዎ እርዳት ወድማ። አዎ ቆንጆ ነው። አረ ራሱ የጅጥላ የሚባለው ነገር እየተያየና አይኔ አይኔን እያየህ እስከዛሬ ከቀረቡ እንግዶችህ መካከል ባልሰራሁት በቀረብኝ ያልከው ማን ነው? ባላቀረብኩት መቼም ሁሉም ፕሮግራም ተወጃለሽ ማለት አይደለም። ሁሉም የምትሰሪው ፕሮግራም ህዝብን ያስደስታል ማለት አይደለም። በቃ ይቻልሽውን ያልተጠራ ያለሽ ፕሮግራሙ የህዝብ እንደመሆኑ መጠን ህዝቡ ቢያቸው ደስ ይላቸዋል ብዬ ማስባቸውን ሰዎች አመጣለሁ። ግን ባልመጣ ባልመጣች ባልመጡ እመላቸው ሰዎች ይኖራሉ። አንዱን አንድ ስም ሹካ ይታል። ሹካ አለ አይደል? እኔ ላውስ። እሺ እኔ ላውስ አለ እዚህ። እሺ ሹካ ባልመጣ ነው ያልሽው? ባልመጣ ወይ ባላቀረብኩት። ሰይ የበላ ባልመጣ ኮሽ እንዴት ነው? ምን ነው ግለሰቡን መጥቀስ አቃተ? ሁሉም ፕሮግራም እንግዲህ ያስደስታል። በጣም በጣም አስቸጋሪ ነው ምንም ለመናገር። ምን ነው ባልመጣ በያላቀም? ምን ነው ባልመጣሁ ነው አሁን እኔ ለራሴ ይህን ፕሮግራም ምን ነው ባልመጣው ብያለሁ ማለት ይችላል። እንጂ ያው እንዴት ነው ተመልካቾች ግን ምን ነው ሰይፉ ባላቀረባቸው ባላመጣቸው የሚሉ ካሉ ይንገሩን። አይ መገመት ይችላል። እኔ ግን ማንንም ይል ማንንም ይሄው አንተ ጥሩ ሰው ነህ ይኖራል። በስማ አንተ አስቸጋሪ ነው። ኩሽ ይበላ ቀላል ነው እኮ ይህ ለሚክሳሳው በቃ ያ ያ ያ ያስጠላል። በቃኝ ነት ተምር መናገር ነበረ። ኧረ በቃኝ ቲይ ዞር አድርግ። እሺ መጨረሻ ያጅ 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 በቃ ያጅ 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 አቮካዶ ይሄ ሙስታርድ ይሻላል ወይስ የሳጁስ ይሻላታል? እንደዚህና ነገር ደግሞ አገሳለሁ እኮ አይገርማችሁ። አቮካዶ በሙስታርድ ያጅ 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 ያሽ አዎ እሺ ዝግጁ? ዝግጁ። እላይሽ ላይ ምን ያህል አርቲፊሻል ነገር ተጠቅመሻል?
ايه انكم بزوم كبار አይደለም ምክንያቱም ያ የህኝ ስለሆነ አንደኛ ጸጉር እሺ ሁለተኛ ሜካፕ እሺ ሶስተኛ መቀመጫሽን ቼክ ማድረግ ይቻላል? በቃ ይሄው እነዚህ ናቸው። እነዚህም ግን ይሄ ኖርማል ቤዚክ ያደረግናቸው ነገሮች የራስሽ ሳይሆኑ ቀርተው የበለጠው ወበት ለማግኘት ወበት ሞር ጎላ ለማድረግ ነው እንጂ ተፈረም ያለ ተፈል ጸጉርም በናቹራል ሄር ሜካፕ እንደው እንደዚህ አይነት ሾዎች ላይ ቀረጻ ላይ ነው እንጂ የዴይሊ ላይፍ ላይም ተጠቀመውም ዳትጠቀመውም ትችላለህ። ስለዚህ ያመለጥሽ ማለት ነው። አሁን አንተ ነው ቀራችን? አዎ። ቺን የመጨረሻ የሳርጁስን ልጋብዝ። እሺ ምንድን ነው? እሺ። ያስክ ያስክ ያስክ። ዝንብት ነው እኔ ነው። እኔ ዝንብት ነው የመጨረሻ። እሺ ጠጣዋለሁ ወይስ እመልሰዋለሁ? ይበለሰው ይሻላል። ድንቅ መሳት እስኪ ሰይፊ። እሺ። ደሞ እንደደና ነገር አሳምሮ ነው ያመጣው። እሺ። እስኪ ቅመስ ግን ከጥያቄ አዎ ግድ ቆንጆ እንዴ ፎን ደና ለማይልም እሺ ለእንት ለዚህ አበቃ ያ ከቅድሙ ጥያቄ ጋር ተመሳሳይ ነው የሚያስቸግር አዎ ጣፍጦ ሃይ በህይወት የተዋረድክበት አጋጣሚ ውርደቱ ነው እንዴ ለኔ መጣ ምንም ቅሌት አያጣውም ተብሎ ነው ቅሌት ቅሌት እኔ ፎቶውን የት እንዳረኩት ምናልባት ላዘጋጆቹ ላሳይ ይችላልው ምን ሆነ መሰለሽ ጥሩ ጥያቄ ነው የዛሬ 6 7 አመት ከተማ ውስጥ የማንቸስተር ዩናይትድ በጣም አሪፉ ተጫዋች ቫልንስትሮ የመጣ ተባለ ከዛ ለሰርግ ነው የመጣው ምናምን ተባለ ሰውን በሬዲዮ ይጠይቀናል ቫልንስትሮይን አየ ነው ምናምን ይባላል በኋላ ላይ እንግዲህ ያው በየቦታው ሰዎች አሉን ሱባ የሚባል ናይት ክለብ ታቀልሽ አሁን ቪላው እንጂ ሆኗል የምሽት ሰው አይደለሽም ብዙ አይደለም አይደለም የሌሊት ነሽ የሌሊትም አይደለም እንጂ እውነት እኔ ደግሞ የምሽትም የሌሊት ነኝ ቀን ቀን ሰው ነኝ ምን ሆነ መሰለሽ ለሊት ላይ በተኛውበት ከቪላውንጅ ጋርድ ደወለልኝ እዛ የሚሰራ እሺ ቫልንስትሮይ እኛ ጋሊስናና መጥቷል ከሰርግ በኋላ ና ተባልኩ ዴዴዴዴ ሰይፈሻ ሁለት ግራግር ሲሊፐሬን አርጌ ከቫልንስትሮይ ጋር ያው ዜናውንም ለመስራት ለመጥተና በቃ ስልክ ስገባ እንደ በጣም ሰዎች ሁሉ አብረው ፎቶ ይነሳሉ ምናምን እኔም ገባሁኝ እሺ ከዛ አጠገቡ ቁጭ አልኩኝ እና ፎቶ ተነሳው ቫልንስትሮይ ስለ ኃይሌ ገብረስላሴ አስተያየት ሰጥቶ ነበር በጊዜው አብሮት ሄዶ ዘማንቸስተር ሜዳ ላይ ኃይሌ ገብረስላሴም ተነስተዋልና ኃይሌ ጋር የተነሳችሁትን ፎቶ አይቼው ነበር አልኩት እሺ እዛ እህ ማን ነው ኃይሌ ነገርም አለኝ እንዴ በዚህ ሰዓት ኔክስት ደሞ ሌላ ሰው ፎቶ የሚነሳ ነበር ባክ ምናምንኛ ደሞ ምናምን አሉ ሰዎች ከዛ ኦኬ ምናምን ብዬ እኔም ወጣው ቤት ሄድኩኝ በለሊት ነው የሆነው በሚቀጥለው ቀን ተወዳጁ ስፖርት ጋዜጠኛ አበበ ግዴ ደወለልኝ እሺ ማታ ቫልንስትሮይን አገኘው ሲባል ሰማው ምናምን አለኝ እንዴ ፎቶ ተነሳን ግን በቃ ሰው ግርግር ስለነበረ ምንም ላወራው አልቻልኩም አልኩት እስኪ ፎቶ ላክልኝ አለኝ ፎቶን ያው ሰጣችኋለሁ የካለ ታዩታላችሁ እኔም እንዲህ ብዬ ላቋየና ደወለልኝ ይሄማ ቫልንስትሮ አይደለም ማለት ያ ወይ እንዴት ቫልንስትሮ አይደለም ምን ነው ሰው ቫልንስትሮ እኛ ለሊት ቫልንስትሮ ነው ይያልን እሱን ፎቶ ስንነሳ የሆነ ሀገር ለካሱ የሆነ የሚያረገው ዜና የሆነ ነገር አርጓል እንዴት ትሸወዳለህ አለኝ እንዴት አልሸወድ አልኩት ሄንሪ ቢዮን አርሰናል ተጫዋች በደንብ አቋዋለሁ እኔ ማንቸስተር ዩናይትድ ንኮ ተጫዋቾቹን ትከብያቸው ሲሉ ነው አልኩኝ በቃ ተነሳውኝ ብዬ አመለጥኩኝ ይሄ እንግዲህ እንደ ትልቅ ቅሌት ከታየ ይሄን ከመጣጣ ግን አይ ብተነፍሰው ይሻላል በቃሽ የዋችን ጠጣ ቺርስ ጌሙ ግን ተመችቶሻል አረ ምን ይመቸኛል ተወለወለኝ አዞረኝ
ምን ያላረከኝ ነገር አለ? ያ በቃላት አይገለጽ። አዎ ያው እንግዲህ ወይ አስቸጋሪውና አስቀያሚው ምግብ መብላት ነው ወይ ደግሞ ውስጥ ያስቀመጡትን ሚስጥር መተንፈስ ነው። የቻልነውን ተንፈሰናል፣ ያልቻልነውን ደብቀናል። እንዴት አገኛችሁ? ጥሩ ነበር። ያው ሊዲያና አዳዲስ ፕሮዳክቶችን በተለያየ ወቅት የሰርግ ወቅት ነው። አዎ ለሙሽሮች ሁሉ አልባሳት ታዘጋጃለሽ? ለራስሽም ታዘጋጃለሽ? አዎ ሰይፍዬ፣ አሁን እንግዲህ የሰርግ ወቅት ነው። እንደምታውቀው ብዙ ሰዎች ይጋባሉ። ሞር እንዲሁም የኔ ፎከስ ከሙሽሮች ይልቅ እንግዶቹ ላይ ነው። ብዙ እንግዶች ናቸው እንግዲህ የሚገኙት አንድ ሰርግ ላይ። ስለዛ በጥሩ አፎርደብል በሆነ ዋጋ፣ በጣም ቆንጆ በሆነ ኳሊቲ እና በጣም ጥሩ እና ቆንጆ በሆነ ዲዛይን እንግዲህ መድኃኒዓለም ሞል 3ኛ ፎቅ መተው ማግኘት ይችላሉ። በስልካችንም በአድራሻችንም ኦርደር ማድረግ ይችላሉ። ኢንተርናሽናሊም ሺፕ እናደርጋለን። ወርልድ ዋይድ ሺፕመንት አለን። ስለዛ ሁሉም ሰው ማዘዝ ይችላል ማለት ነው። በዚህ አጋጣሚ እንግዲህ የገና በዓል እየደረሰ ነው። ስለዛም ሊዲያና ሀበሻ ላንተ ስጦታ ይዞልህ መጥቷል ማለት ነው። አዎ የበዓል መዳረሻ ነው። በነገራችን ልብሳችሁንም መታችሁ ግዙ ይያልን። አይ በጣም ያምራል። ከልብንም አመሰግናለሁ። ይሄንን ልብስ ዳንኤል ተገኝም ማስተዋቂያ የሰራበት ልብስ ነው እንግዲህ ያመጣውልህ። በጣም ተወዳጅ ማስተዋቂያዎችንም ሰርተናል። ስለዛ ሁሉም ሰው እንደሚወደው ተስፋ ያደረኩኝ ላንተም ቀድም እንደውም ስለ ባለቤት ስጠይቅሽ ብዙ ጊዜ ፋሰለ ማታደርጊ ይመስለኛል። ማስተዋቂያ ከሆነ ሰው ጋር ስትሰሪ ተያይዞ አብሮ ስሙ እዛ ሰው። አዎ ከያይራድ ጋር ባለፈው ማስተዋቂያ ሰርተ ለሊዲያና ሀበሻ እንደዛ ተብለናል። አሁን እንግዲህ ከዳንኤል ተገኝ ጋር ነው የሰራነው። ሁሉም ሰው እንደሚወደው ተስፋ አደርጋለሁ። ያያችሁት ሰይፉ በኢቢኤስ ነው። የበዓል መዳረሻ እንግዳች ሊዲያና ነበረች። አመስግኑልኝ እስኪ ሊዲያና። የሆነ ምልሽ አማካሪዎቻችን ለጤና ምልሽ ችግር ባይኖርባቸውም ግን ሲያዩት ስለሚያስቀይም ምግቡ የሆነ ስሜት ተሰማኝ። ከመልክቶች በኋላ ልመለስ ሽንት ቤት ድርሽ ሰይፉ በኢቢኤስ ይመለሳል።